እኔ ሐሳቤ ከተማ ትውልድ እድገቴ ከተማ እንዴት ገጠር ልግባ ከኔ ውጭ ማለኔ ማለኔ ከኔ ውጭ ማለኔ ማንስ ሊኖር ከጎኔ እልነበር ድሮ አልሰማ ማንንም ደሞ ማልፈራ አሁን ሰፋልኩና ትንሽ ጉድለቴን ሞልቼ አለመፍራቱም እንዳለ በራሴም ኮርቼ ስላልሰማው እሷን ብቻ ትንሽ ተጸጽቼ አሁን ልዘፍንላት መጣው እሷን አስታውሽ ትለይ ነበር ድሮ እናቴ ባጭር ወንበር አስቀምጣ እድሜ ደርሷልና ልጅ ከገጠር ሚስት አምጣ እኔም ፈገግ ብዬ ትንሽ እንደማፈ እሽኩርምም እያልኩኝ አወየ ልጅ ነገር ትንሿ ጭንቅላቴ ነገሩም ሳይገባት ምትለኝ ልብ ሳልል ከልቤም ሳልሰማት ወሬዋን ቀጠለች አለች እንዲህ አለች ስማ በቃ ገጠር ግባ እናሳ አርሳ አልበህ ብላ ስማ በቃ ገጠር ግባ እናሳ አርሳ አልበህ ብላ ልጄዋ